ክቡራን ተመልካቾቻችን በመቀጠል የሰዓቱን የስፖርት ዜናዎች ወደ እናንተ እናደርሳለን። በቅድሚያም አትሌቲክስ 30 ሉካን አባላትን ያዘው የኢትዮጵያ አትሌቲክስ ቡድን ትናንት ሌሊት ወደ ሞስኮ ተጓዘ። ኢትዮጵያ በመክፈቻው የመጀመሪያ ፍጻሜ በማራቶን ሴቶች ትፎካከራለች። ኗይ ማር ተጨማሪ ዘገባ አለው። ከሶስት ቀናት በኋላ ለ14ኛ ጊዜ የሚሰናዳው የዓለም አትሌቲክስ ሻምፒዮና ይጀምራል። የአትሌቲክስ ከዋክብት ከተደራራቢ የግል ውድድሮች አሁን ፊታቸውን ወደ ሰንደቅ ዓላማቸው ያዞራሉ። የዓለም አቀፉ አትሌቲክስ ፌዴሬሽኖች ማህበር ለእነዚህ አትሌቶች የተሻለ ውጤት ካመጣቸው ጥቅም ያለ ሽልማት አዘጋጅቻለሁ ብሏል። በተለይም ርከር ለሚያሻሽሉ ተጨማሪ 100 ሺህ አሜሪካን ዶላር ጉርሻ እንደሚሰጥ ተናግሯል። ኢትዮጵያም ለዚህ ውድድር ውጤታማ አትሌቶቿን ትናንት መላክ ጀምራለች። በዚህ ወደ ሞስኮ ተጓዘው ቡድን ውስጥ የመጀመሪያ ሴቶች ማራቶን ውድድር በተሳታፊ አትሌቶች ተጉዟል። የርቀቱ የለንደን ኦሎምፒክ አሸናፊዋ ቲኪ ገላና፣ ያለፈው ዓመት የበርሊን ማራቶን ባለድሏ አበሩ ከበደ እንዲሁም በፍራንክፈርት ማራቶን ቅዳሜ የነበረችው መሰለች መልካሙ ከለንደን ማራቶን አሸናፊዋ መሰረት ኃይሉ ጋር በሴቶች ማራቶን ይፋለማሉ። በዓለም ሻምፒዮናው ኢትዮጵያ በሴቶች ማራቶን የተሻለ ሜዳሊያ በ2009 የበርሊን ዓለም ሻምፒዮና አሰለፈች ምርጋ በነሐስ ያመጣችበት ነው። መሐመድ አማና አማኖጤ የያዘው የ800 ሜትር ወንዶች፣ የሴቶች 1500 እና 3000 ሜትር አክል ተወዳዳሪዎች የ10000 ሜትር ሁለቱም ጾታ ኢትዮጵያን የሚወክሉ አትሌቶች ከቡድኑ ጋር ትናንት ተጉዟል። ትሩነሽ ጀዋ ነገ አርብ ወደ ሩሲያ ትጓዛለች። በመጀመሪያ የኢትዮጵያ ቡድን ውስጥ አሰልጣኞችና የመገናኛ ብዙሃን ባለሙያዎችም ተካተዋል። የኢትዮጵያ መብራት ኃይል ኮርፖሬሽን በአመቱ ጥሩ ውጤት ላስመዘገቡ ስፖርተኞችና አሰልጣኞች የማበረታቻ ሽልማት ሰጠ። ሽልማቱ በቀጣይ ውጤታማ ለመሆን እንደሚያነሳሳ ተገልጿል። ደረሰ ያለው በእግር ኳስ በርካታ ታዳጊዎችን ለውጤት በማብቃት የሚታወቀው የመብራት ኃይል ስፖርት ክለብ አሁንም በአትሌቲክስ፣ በጠረጴዛ ቴኒስና በብስክሌት ስፖርቶች ተፎካካሪ ነው። በዚህ ዓመት ውጤት ላስገኙ ስፖርተኞች ከታዳጊ ጀምሮ በአራቱም የስፖርት አይነቶች ጥሩ ውጤት ላስመዘገቡ ስፖርተኞች፣ አሰልጣኞች የማበረታቻ ሽልማት አበርክቷል። በትናንቱ የሽልማት ስነ ስርዓት የተገኙት የኢትዮጵያ መብራት ኃይል ኮርፖሬሽን ዋና ስራ አስኪያጅ አቶ ምረት ደበበ በታዳጊዎችና በወጣቶች እግር ኳስ፣ በአትሌቲክስ፣ በጠረጴዛ ቴኒስ የተገኙትን ዋንጫዎች ከስፖርተኞች ከተረከቡ በኋላ ሽልማቱን ሰጥተዋል። በሞስኮ ዓለም አትሌቲክስ ሻምፒዮና በማራቶን ተሳታፊ የምትሆነውን አትሌት መሰለች መልካሙን ጨምሮ ለ10 ስፖርተኞች እና አሰልጣኞች ልዩ ሽልማት ተበርክቶላቸዋል። በድምሩ 83 ስፖርተኞች ተሸልመዋል። ከሽልማቱ በኋላ በስፖርተኛነት ዘመናቸው ለሚያደንቁት በቅርቡ በሕይወት ለተለየው መሐመድ አሊ ሸዳድ የሕሊና ጸሎት እንዲከናወን አቶ ምረት አድርገዋል። መብራት ኃይል ኮርፖሬሽን በልማቱ ከፍተኛ ድርሻ የሚያበረክት የመሆኑን ያህል ለአገሪቱ የስፖርት እድገት ከፍተኛ ሚና እንደሚጠበቅበት ዋና ሥራ አስኪያጁ ገልጸዋል። በ2006 አሉ የሚባሉትን ጥቃቅን ችግሮች በመፍታት የተሻለ ይሰራል ብለዋል። ስፖርተኞች ውጤታማ ለመሆን ማድረግ የሚገባቸውንም ምክር ሰጥተዋል። እግር ኳስ ትልቅ ሙያ ነው። አትሌቲክስ ትልቅ ሙያ ነው። ባስኬትቦል፣ ቴኒስ፣ ስፖርት የሚባል ነገር በጣም ትልቅ ሀብት ነው በደንብ ከያዛችሁ። ስለዚህ ከመጥፎ ልማድ ራሳችሁ መጠበቅ ዲሲፕሊን በጣም ይፈልጋል። ከሁሉ በላይ በአመጋገብ እና በአያያዝ በእኛ በኩል ብዙ ጉድለቶች እንዳሉ ስለማቅ በተለይ የውጭ አሰልጣኞችን ማምተን አሰልጣኞቹ በደንብ እንጠቀምባቸው፣ በተንኮል አንጥለፋቸው፣ ከእነሱ ብዙ ለማወቅ መሞከር ክለቡን የሚጎዱ አሰራሮችን በማስወገድ በመረዳዳትና በመማማር ክለቡን ማሳደግ እንደሚገባ አሳስበዋል። የተሰጠው ሽልማትም በቀጣይ ውጤታቸው አበረታች እንደሆነ የክለቡ አመራሮችና ስፖርተኞች ገልጸዋል። የአውሮፓ እግር ኳስ ማህበር በአመቱ የኮከብ ተጫዋቾች ምርጫ የመጨረሻ 3 እጩዎችን ይፋ አደረገ። ሊዮኔል ሜሲ፣ ክሪስቲያኖ ሮናልዶ እና ፍራንክ ሪበሪ ለአሸናፊነቱ ተፋጠዋል። ግርማ በቀለ የአውሮፓ ኮከብ ተጫዋቾች ምርጫ 2011 ላይ በአዲስ መልክ ከተጀመረ በኋላም 2 የባርሴሎና ተጫዋቾች አሸናፊ ሆነውበታል። የመጀመሪያውን ሊዮኔል ሜሲ፣ አምና ደግሞ አንድሬ ሽኔሽታ ባለ ክብር ሆኗል። በ2012-13 የውድድር ዓመት ምርጥ አቋማቸውን ያሳዩ 26 ተጫዋቾች መካከል የመጨረሻዎቹ 3 ተጫዋቾች ትላንት ይፋ ሆኗል። ከ53 የአውሮፓ እግር ኳስ ማህበር አባል ሀገራት የተውጣጡ ጋዜጠኞች በሚሰጡት ድምፅ መሰረት የሊዮኔል ሜሲ፣ ክሪስቲያኖ ሮናልዶ እና ፍራንክ ሪቤሪ ስሞች 3ቱ የመጨረሻ እጩዎች ሆኗል። በውድድር ዓመቱ ሊዮኔል ሜሲ የላሊጋውን ዋንጫ አንስቷል። 46 ግቦችን በማስቆጠርም የዓመቱ የአውሮፓ ሊጎች ኮከብ ግብ አግቢ ሆኖ አጠናቋል። ለፖርቱጋል ብሔራዊ ቡድን 100ኛ ጨዋታውን ዘንድሮ ያደረገው ክሪስቲያኖ ሮናልዶ ደግሞ በአውሮፓ ቻምፒዮንስ ሊግ 12 ግቦችን ከመረብ በማሳረፍ
አዲስ ክብረውሰን አስመስክቧል። ውጤት ደረጃ ግን እንደ ባየር ሙኒክ የመስመር ተጫዋች ፍራንክ ሪቤሪ የተሳካ ዓመት ያሳለፈ ተጫዋች የለም። ባየር ሙኒክ የአውሮፓ ቻምፒዮንስ ሊግ፣ የጀርመን ካፕንና ቡንደስሊጋውን ዋንጫ በማንሳት የሶስትዮሽ ባለድል ሲሆን ፍራንክ ሪቤሪ ለውጤቱ መገኘት ዋነኛው ተዋናይ ነበር። ጋዜጠኞቹ በሰጡት ድምፅ መሰረት አሪያን ሮበን፣ ሮበርት ሌዋንዶስኪ፣ ቶማስ ሙለር፣ ባስቲያን ሽዋንስታይገር፣ ጋሪዝ ቤል፣ ዝላታን ኢብራሂሞቪች ና ሮበን ቫንፐርሲ ከአራተኛ እስከ አስረኛ ያለውን ደረጃ ይዟል። የአመቱ አሸናፊ የሚታወቀው ግን ከሀያ ቀናት በኋላ ፈረንሳይ ሞናኮ ላይ በሚደረገው ምርጫ መሆኑን አውሮፓ እግር ኳስ ማህበር ድረገጽ አመልክቷል። ማንቸስተር ዩናይትድ የኤቨርተኑን አማካይ ማርዋን ፌላኒን ለመውሰድ አሁንም በጥረት ላይ እንደሚገኝ ተዘገበ። 23.5 ሚሊዮን ፓውንድም ለዝውውሩ ቀርቧል። የሉዊስ ሱዋሬዝ ጉዳይ ዛሬም አልተቋጨም። ሊቨርፑሎች ቃላቸውን በመጠበቅ ሊያዘዋውሩኝ ይገባል ሲል ተጫዋቹ ጠይቋል። ሀና ግብረስላሴ። የባርሴሎናውን አማካይ ሴስክ ፋብሬጋዝን ወደ ክለባቸው ሊያዛውሩ ይፈልጋሉ ሲባሉ የነበሩት ማንቸስተር ዩናይትዶች አሁን ትኩረታቸውን ወደ ኤቨርተኑ አማካይ ማሮን ፌላን ያዙረዋል ነው የሚባለው። ዴቪድ ሞይስ ከቤልጅየም ስታንዳርድ ሊዥ ለኤቨርተን ያስፈረሙት ፌላኒን መፈለጋቸው ከፋብሬጋዝ ጋር በድብቅ አድርገውታል የተባለው ድርድር መክሸፉን ያመላክታል። እንደ መገናኛ ብዙሃኑ ዘገባ በአማካይ ስፍራ ላይ ከባርሴሎና ወደ ባየር ሙኒክ ያቀናውን ቲያጎ አልካንትራን ጨምሮ ፋብሬጋዝን ያጡት ሞይስ የማሮን ፌላኒን ዝውውር እንደ ዋዛ አያዩትም። በዴቪድ ሞይስ ቦታ የተተኩት አዲሱ የኤቨርተን አሰልጣኝ ሮቤርቶ ማርቲኔዝ ተጫዋቹ ከክለቡ እንዲለቅ ባይፈልጉም ፌላኒ በሻምፒየንስ ሊግ ለመጫወት ፍላጎት እንዳለው መናገሩ ይታወሳል። መቋጫ ያልተገኘለት የሉዊስ ሱዋሬዝ ጉዳይም ቢሆን መነጋገሪያነቱ ቀጥሏል። የሊቨርፑል አስተዳዳሪ የሆኑት አሜሪካዊ ጆን ሄንሪ የተጫዋቹ ወደ አርሰናል መጓዝ የቀን ቅዠት ነው ብለዋል። ሱዋሬዝ በበኩሉ ሊቨርፑሎች ባካችሁ ልቀቁኝ፣ የገባችሁልኝንም ቃል አትዘንጉ ብሏል። ለክለቡ የምችለውን ሁሉ አድርጌያለሁ። አሁን እድሜ 26 ደርሷል። በሻምፒየንስ ሊግ መጫወት ደግሞ ፈልጋለሁ። ለዛ ደግሞ አማራጮቼን መጠቀም ይኖርብኛል ሲል ለአርሰናል መፈረም እንደሚፈልግ በይፋ ተናግሯል። ከዓመት በፊት የሻምፒየንስ ሊግ ተሳታፊ እንዲሆን ለማስቻል ለክለቡ ቃል ሲገባ እነሱም ይህን ህልም እንደሚያሳኩለት፣ ካልሆነ ግን ወደ ሌላ ክለብ ለመዘዋወር እንደሚፈቅዱለት ቃል መገባባታቸውን ሱዋሬዝ ገልጿል። ስምንት ክለቦች በጊነሲስ ኢንተርናሽናል ሻምፒዮንሺፕ እያደረጉ ያሉ የእግር ኳስ ውድድር በአሜሪካ እንደቀጠለ ነው። ትናንት ለደረጃ በተደረጉ ጨዋታዎች ኢንተር ሚላንና ቫሌንሲያ ድል ቀንቷቸዋል። ሰባተኛ ደረጃ ለማግኘት አስቀድሞ የተገናኙት የጣሊያኖቹ ዩቬንቱስና ኢንተር ሚላን ሲሆኑ መደበኛው የጨዋታ ክፍለ ጊዜ አንድ ለአንድ ተጠናቋል። በተሰጠው የመለያ ምት ኢንተር ሚላን 9-8 በመርታት ሰባተኛ ደረጃን ይዞ ሲያጠናቅቅ ዩቬንቱስ የመጨረሻውን ደረጃ ይዟል። ለአምስተኛ ደረጃ ደግሞ የእንግሊዙ ኤቨርተንና የስፔኑ ቫሌንሲያ የተገናኙ ሲሆን ጨዋታው በቫሌንሲያ አንድ ለባዶ አሸናፊነት ተጠናቋል። ቀሪ ጨዋታዎች ዛሬና ነገ የሚደረጉ ሲሆን ዛሬ ምሽት 4:30 ላይ ሎስ አንጀለስ ጋላክሲ ከኤሲ ሚላን ለሶስተኛ ደረጃ ይፋለማሉ። ነገ የሚደረገው የፍጻሜ ጨዋታ ደግሞ ቼልሲንና ሪያል ማድሪድን ያገናኘ ሲሆን ሆዜ ሞሪኖ ሪያል ማድሪድን በለቀቁ በአንድ ወር ጊዜ ውስጥ መልሰው በተቃራኒ ቡድናቸውን ይገጥማሉ። ካርሎ አንቸሎቲም ሪያል ማድሪድን ይዘው የቀድሞ ክለባቸው ቼልሲን ይፋለማሉ። Fans had to wait until the 52nd minute for the one and only goal of the match. Ali Sissoko sending the ball to the top of the area where Michael Herrero made no mistake. The English side pushed for the equalizer but to no avail. Valencia now return to Spain to face Olympiacos on Saturday while Everton face Real Betis at home on Sunday. ክብራን ተመልካቾቻችን የሳቱ ስፖርት ዜናዎችን እንመስላሉ። ስለተከታተላችሁና መስግናለን። መልካም ቀን።